ሰላም እንዴት ናችሁ? የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ለማታውቁኝ joabi ይባላለሁ። ቻናሌን ሰብስክራይብ በማድረግ የዩቲዩብ ቻናሌ ቤተሰብ ይሁኑ። በቀጣይ ብዙ ቪዲዮዎች ይኖሩኛል እና አዲስ አመት ነው። አዲስ አመት እንደመሆኑ መጠን ምን አቀዳችሁ? ያቀዳችሁ ጎበዞች፣ ያላቀዳችሁ ደግሞ አቅዱ። ምን ጊዜም ከዛሬ ነገ የተሻለች ቀን ስለሆነች እኛም እንጠቀምባትና ሁላችንም ተነስተን የሆነ ነገር እናስብ። በአዲሱ አመት ምን ይዤ ልሂድ? በአዲሱ አመት ምን አይነት ትምህርት ልጀምር? እንዴት ነው ትምህርቴን መከታተል ያለብኝ? ኦር ሳምቲንግ ብቻ አላውቅም። ሁላችሁም ባላችሁበት ሰክሲድ ለማድረግ በደንብ ጣሩ። ዛሬ ላነሳው ያሰብኩት ኢሹ እንትን ነው። ለካስ እየኖርኩ ነው። አስባችሁ ታውቃላችሁ? አስባችሁት ከሆነ የምር ጎበዞች ናችሁ። ካላሰባችሁት ደግሞ አሁን አስቡት። ለካስ እየኖራችሁ ነው። ለካስ እየኖረ ነው። እና ለመሰላችሁ ይሄን ነገር እንዳስብ ያደረገኝ ብዙ ነገር አለ። አንደኛ ከዋናው ከመጀመሪያው ነገር ብንጀምር ስለመፈጠራችን አስበን አናውቅም ብዙዎቻችን። ምክንያቱም ላንፈጠር እንችል ነበር። ሁለተኛ እየኖርን በጣም እናማራለን። በጣም ማለት ነው። በቃ የሆነ ነገር ጠፋብን፣ ትንሽ ካጠፋብን ብለን እናማራለን። እስኪ አስቡት፣ እኛ ትንሽ ካጠፋብን ብለን ስናማር እዛ ግን ህይወት የጠፋበት ቤተሰብ ያለው ሰው አለ። ሌሊት ላይ ኔትወርክ ስልካችንን እየነካካን ኔትወርክ ስላስቸገረ እናማራለን። እጭ ምናምን ብለን እረስ ያስጠላ በቃ በጣም እናማራለን። ኔትወርክ ስላስቸገረን። እሺ እስኪ እህቶቻችንን፣ ትናንሽ ወንድሞቻችን ስንቶች ናቸው አሁን ባላሰቡት ሁኔታ የማይሆን ነገር በሰውነታቸው ላይ እየተፈጸመባቸው ብዙ ነገር እየደረሰባቸው ያሉት? እነሱ ምን ይበሉ? ስለ መኖራችን ብቻ መደሰት አለብን። እየኖርን ስለሆነ ብቻ መደሰት አለብን። እስኪ ተመስገን ማለትን እንልመድ። እውነት አንዳንዴ ነገሮችን ዝም ብለን ችላ ብለን ማለፍ ወይም ምናምንም አንዳንዴ አሪፍ ሳይሆን አይቀርም መሰለኝ። ምክንያቱም ጀስት ለሁሉም ነገር ባማረርን ቁጥር ሌላ የባሰ ነገር ነው የሚመጣብን። እስኪ አስቡ፣ ኮሮና ዓለማችን ላይ ስንት ህዝብ ነው ያጠፋው? በቃ ስንት ሚሊዮን ህዝብ ነው ያለቀው? እኛ ጋስ ስለተጠነቀቅን መስሏችሁ ነው ያልተያዝ ነው? ስለተጠነቀቅን እኮ አይደለም። ይሄን ነው ተመስገን ማለት። ሁሌ በትንሹም በትልቁም ማማረር መጥፎ ነው፣ የባሰ ነገር ያመጣል። እስኪ ሁላችንም ባለን ነገር ደስተኛ ለመሆን እንሞክር። እስኪ አስቡት፣ በህይወት ትልቅ ነገር ነው ብላችሁ የምታስቡት ነገር ምንድን ነው? ብዙ ነገር ያስደስተናል። ምክንያቱም የፈለግነውን ነገር አግኝተን እንኳን እናማራለን እኛ ሰዎች ስለሆነ ማለት ነው። ምን አለ መሰላችሁ፣ አንዳንዴ ብዙ ሰዎች አሉ ላይክ መኪና ስለሌላቸው የሚያማሩም አሉ። ግን በታክሲ እየሄዱ ነው። እስኪ ብር የሌለውስ በታክሲ የማይሄደው ምን ይበል? መኪና ገዝቶ መኪናው ስለተበላሸ ኦር ጎማ እንትን ብሎበት ኦር ሳምቲንግ አላውቅም፣ ብቻ የሆነ ነገር ነው ጋራጅ ልትገባ ትችላለች መኪና። ከዛስ ማማረር አለበት ብላችሁ ታስባላችሁ? እግር እያለው ግን ያማራለሁ። እስኪ እንመለስና ወደ ራሳችን ተመልሰን አንዳንድ ነገሮችን እናስባቸው። ለካ እየኖርን ነው ብለን ስናስብ በጣም ብዙ ነገር እየተደረገልን ያለው።
በጣም የሚያስደስት ነገር ተደርጎልን ሜቢ ለምሳሌ በሪሌሽንሺፕ ልንገራችሁ ስንት ጥሩ ነገር ያሳለፍሽውን ወይም ያሳለፍከውን ሰው አብረሽ ያሳለፍሽውን ሰው የሆነ ጥፋት አጥፍቶ በዛ ጥፋት ብዙ ጊዜ ልትወቅሽው ትችላለሽ ኦር ልትወቅሳት ትችላለህ። ነገር ግን ከዛ በፊት ያደረገችልኝ ነገር በሙሉ ብታስብ ያለ አንተ እምንት ነበር የሚሆነው ወይም ላንቺም እምንት ነበር ትንሽ ነገር ነበር የሚሆነው። ነገር ግን ያን ሰው በዛች ጥፋት ልትለዩ ትችላለሽ ኦር ልትለያት ትችላለህ ምናምን ጀስት ከዛም ተለይተም ታማራታለህ ምናምን ሳምቲንግ በቃ በጣም ብዙ ነገር ማለት ነው። ግን ሰውነት ታጠፋለሽ ይቅር ትባባላለህ። ምክንያቱም ሰው ገሎ የሚቀር ይባባላል እንኳን ሌላው ይቅርና ማለት ነው። ብዙዎቻችን ማናስባቸው ነገሮች አሉ ማለት ሁሌ ዝም ብለን በማማረር ጊዜያችንን እናቃጥል። ተመስገን እንበልና ወደ ስራችን እንቀጥል። ከዚህም የባሳለ ስንል ነው ትንሽ ነገር መሆኑ የሚገባን ማለት ነው። ካላልን አይገባን። ምክንያቱም መኪና ቢገዛልን የተሻለ መኪና ያምረናል። ቀስ በቀስ ሄሊኮፕተር ፕራይቬት ፕሌንም ሊያምረን ይችላል ሰው ስለሆነ ማለት ነው። ያ ነው ብቻ። እስኪ በአዲሱ ዓመት ሁላችንም ደስተኛ ለመሆን ሞክር ማለት አናማር፣ ተመስገን እንበል። ሁሉም ነገር ለበጎ ነው ብለን ካሰብን ከዛ የተሻለ ነገር ይገጥመናል። ነገር ግንም እናማር ከሆነ የባሰም ነገር ሊገጥመን ይችላል። ስለዚህ ተመስገን እንበል ሁላችንም ማለት ነው። መቼም በሁሉም ሃይማኖት ተመስገን ማለት ጥፋት ያለው አይመስለኝም በሁላችሁም ሃይማኖት ያስባሉ። እና ተመስገን ማለት ለራሱ ብቻ ለማለት ያሰብኩትን የተረዳችሁኝ ይመስለኛል። ቪዲዮ ከተመቻችሁ ላይክ ሼር ማድረጉ እንዳትረሱ። አወዳችኋለሁ። ባይ